ሰላም ሰላም ጤና ይስጥልኝ ወደ ዩቲዩብ ቻናሌ ቤተሰቦች እንኳን ደህና ወደ ዩቲዩብ በሰላም መጣችሁ። ዛሬም እንደተለመደው በሌላ ቪዲዮ ተመልሼ እመጣቻለሁ። ዛሬ ይዤላችሁ የቀረብኩት እጅግ በጣም ባህላዊ የሆነ በጣም በሰፊው ኢትዮጵያ የምንጠቀመው የፊት ማስክ ነው። አልፎም በዚህ ሰዓት በአለም ደረጃ እጅግ በጣም ይጠቀሙታል ይሄንን የፊት ማስክ። በጣም ፊትን በማጥራት በማለስለስ በማስዋብ ወደር ያልተገኘለት ነው። ሁላችሁም እርግጠኛ ነኝ በጣም ተወዱታላችሁ ብዬ ተስፋ አድርጋለሁ። ምን ምን እንደሚያስፈልገን እንዴት እንደምናዘጋጅ እናያለን። ከዛ በፊት ግን ለቻናሌ አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግና የደወል ምልክቷን በመንካት ቤተሰብ እንድትሆኑ እና በየጊዜው የምለቀው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። ለዚህም የሚያስፈልገን ነገሮችን አቅርቤያለሁ። በዋናነት ቀሲል የምንለው ዱቄት ያስፈልገናል። ይሄ ከዛፍ የሚገኝ ነው። በዱቄት መልክ ተዘጋጅቶ የሚሸጥ ነው እና ማር ያስፈልገናል። እንደገና ደግሞ እርድ ያስፈልገናል። ሌላው ደግሞ ግሪሲሊን ያስፈልገናል። እንደገና ደግሞ ቀሲሉ ያው ብያለሁ፣ በእንዲህ አይነት መልኩ ነው የሚሸጠው። ይህ በየፊት መዋቢያ እጅግ በጣም ብዙዎቻችሁ ትጠቀሙታላችሁ ብዬ ገምታለሁ። ማታውቁ ካላችሁ ግን በጣም የሚጠቅም ፊትን በማጥራት በማስዋብ በማለስለስ እጅግ በጣም ከፍተኛ ጥቅምን የሚሰጥ ነው። በአብዛኛው በኢትዮጵያ ወደ ሶማሊያ አካባቢ፣ ወደ ሀረር አካባቢ እጅግ በጣም በስፋት የሚገኝና የውበታቸው ሚስጥር የሆነ ነው። የፊታቸው ጥራት ሚስጥር የሆነ ነው። ምክንያቱም እንደ ባህል የሚጠቀሙት ነው መዋቢያ። እጅግ በጣም ፊትን በማጥራት በእውነት ይሄ ነው ብዬ አልገልጽም፣ ምክንያቱም እውነት ነው፣ በጣም ነው የሚያጠራው። እንደምታዩት አንድ ማንኪያ የተወሰነ ደግሞ አድርጌ ቀሲሉን አድርጌ ያለው ግን በጣም ብዙ ነው፣ አንድ ማንኪያ በቂ ነው። ከዚህ በመቀጠል እርዱን አድርጌበታለሁ። ይህንን በደንብ አድርጌ በደረቁ ምንም ሳልጨምር እነዚህ በመጀመሪያ ደረጃ አዋህደዋለሁ። በብዙ ነገር ጋር አዋህዳችሁ መጠቀም ትችላላችሁ። በውሃ በንጹህ ውሃ ብቻ እንዲበጥበጣችሁ መጠቀም ትችላላችሁ። እንደገና ደግሞ እንቁላልም ከፈለጋችሁ የእንቁላሉን ይሄ ነጩን ክፍል ውሃውን ማለት ነው ውሃውን ፓርት ወስዳችሁ በሱም እንደ መበጥበጫነት በጥብጣችሁ መጠቀም ትችላላችሁ። በሮዝ ውሃ፣ ጽጌረዳ ውሃ የምንለው በጽጌረዳም ውሃ መጠቀም ትችላላችሁ። እንደገና ደግሞ እኔም በማሳያችሁ መንገድ መጠቀም ትችላላችሁ። በተለይ ግሪሲሊን ለፊታችሁ የሚስማማ ሰዎች ካላችሁ እናንተ ተጠቀሙ፣ ማይስማማችሁ ግን አትጠቀሙ። ኖርማል ትታችሁ በእንዲህ በውሃው ብቻ በጥብጣችሁ ተጠቀሙ። እንደምታዩት ውሃ አድርጌ በውሃ አርሼ እያዋሃድኩት ነው። ከዚህ ቀጥዬ ግሪሲሊኑ ነው ማደርገው። አንድ ማንኪያ የሚሆን አደርጋለሁ። ብቻ ሊያርስልኝ የሚችለውን ያህል አድርጌ አዋህደዋለሁ። በደንብ አድርጌ አዋህደዋለሁ። ትንሽ ስለወፈረ የተወሰነ ግሪሲሊን እንደገና እጨምርበታለሁ። ትንሽ ላላ ብሎ ለፊት ለመቀባት የሚመች ቢሆን ይመረጣል። ቀሲል አንቲኦክሲደንት ነው። እንደገና ደግሞ ባክቴሪያ አንቲባክቴሪያም ነው፣ ባክቴሪያን ይከላከላል። ሌላው ደግሞ ፊትን ያጠራልናል። የፊት ውበት ተጠብቆ እንዲቆይ ያደርጋል። ፊት እርጥበቱን ጠብቆ እንዲቆይም ያደርጋል። ሌላው ፊት ላይ የሚወጡ ማንኛውም ነገር በጣም ነው የሚከላከለው። እጅግ በጣም የፊት ውበት ተጠብቆ እንዲቆይ በጣም ነው የሚያግዘው። እንደምታዩት በደንብ አድርጌ አዋህዳለሁ። ይሄ ለእኔ በቂ ነው፣ በቃ ለመቀባት። ሌላው ደግሞ በሌላ መንገድ ደግሞ አንደኛውን አሳያችኋለሁ፣ በማር እንዴት እንደምናዋህድ። አንድ ማንኪያ ቀሲል አድርጌያለሁ። እንደገና ደግሞ አንድ ማንኪያ ማር አደርግበታለሁ። ከዛን ውሃ ነው ማደርግበት። ከዛም በደንብ አድርጌ አዋህዳለሁ።
ይሄን ያው እንዳማራጭ ነው ማሳያችሁ በሚስማማችሁ መጠቀም ትችላላችሁ ቀድም እንደነገርኳችሁ በብዙ አይነት መንገድ ማዘጋጀት ትችላላችሁ በውሃ ብቻ በጥብጣችሁ መጠቀም ትችላላችሁ ግን ያው ከርድ ጋር ቢቀላቀል ደግሞ ይበልጥ አሪፍ ነው በብዛት ያው ሶማሌዎች የሚጠቀሙት በእንደዛ አይነት መልክ ነው እዚህ ጋር እንደምታዩት በደንብ ያዋሃድኩኝ ነው በደንብ ሲመጣ የሆነ አረፋ አይነት ነገር ይወጣል እና ዝልግልክ እንደማለት ይላል እዛኔ በቃ መቀባትን እንችላለን አሁን ሁለቱም ዝግጁ ናቸው እኔ ግን መቀባው በግሪሲሊን በእርድ ተዘጋጀው ነው በብሩሽ ፊቴን ቀባዋለሁ በደንብ አድርጌን ሁሉም ቦታ አዳርሼ መቀባው ይህ ቀደም እንደገለጽኩት ፊትን ያለሰልሳል ያጠራል በእውነት ውብ እንዲሆን ነው በጣም የሚያግዘው ብትጠቀሙት እጅግ በጣም እመክራችኋለሁ በተለይ ከኢትዮጵያ ውጭ ያላችሁ በሶማሌዎች ሱቅ በሰፊው ማግኘት ትችላላችሁ ከዛ ባሻገር ደግሞ አማዞን ላይም ታገኛላችሁ ኦርደር ማድረግ ትችላላችሁ ኦንላይን ላይ ከዚህ በመቀጠል ያው እስኪደርቅ ጠብቅና ፊቴ ላይ ልክ ሲደርቅ አሸታሸት አድርጌ አስለቅቄው በውሃ ነው ትንሽ ለብ ባለ ውሃ ነው የምታጠበው ይሄን ይመስላል ይላችሁ የቀረብኩት ስለተከታተላችሁ አመሰግናለሁ መልካም ጊዜ Thank you.